ሰላም ጤና ይስጥልኝ። እንኳን ሰላም መጣችሁ። ዛሬ ደግሞ ልጆች ከመውደቅ ምን ጥቅም ያገኛሉ የሚለውን እንድናይ ነው የፈለግኩት። እንግዲህ መውደቅ ሲባል ሁል ጊዜ ጥሩ ስሜት አይሰማንም። ልክ ነው። መውደቅ፣ መሰናክል የምንፈልጋቸው ነገሮች አይደሉም። ነገር ግን የህይወት አንድ ክፍል ነው እና እኛም ብዙ ፈተናዎችን አይተን ሊሆን ይችላል ብዙ መውደቅና መነሳትን፣ ብዙ መሰናክልን እስካሁን ድረስ እና ወደፊትም ደግሞ እንደዚህ አይነት ነገሮች ይመጣሉ እና ማሰብ ያለብን ምንድነው መውደቁ ሳይሆን መነሳቱ ላይ ነው። ምክንያቱም ስንወድቅ እዛው የምንቀር ከሆነ እድገት አይኖርም፣ መለወጥ አይኖርም። እና እንደ ወላጅ ልጆቻችንን ስናሳድግ ለምሳሌ የምንወድቅባቸው ነገሮች አሉ፣ ብዙ ፈታኝ የሆኑ ነገሮች ስላሉ። ስለዚህ በቃ እኔ በቂ አይደለሁም፣ እኔ በቂ እናት አይደለሁም፣ በቂ አባት አይደለሁም ብለን በቃ ሁሉንም ነገር ጥለን ተስፋ መቁረጥ ሳይሆን እሺ እኔ ስህተቴን አውቄያለሁ፣ የወደቅኩበትን ገብቶኛል፣ የተሻለ ወላጅ ለመሆን ዛሬ ላይ ይሰራለሁ፣ ለነገ የተሻለ ሆናለሁ ብለን ሁል ቀን የምንለፋ ወላጆች ስንሆን በጣርን ቁጥር በተማርን ቁጥር ራሳችንን እያሻሻልን በመጣን ቁጥር የተሻለ መልካም ወላጅ ይበልጥ እየሆንን እንመጣለን እና ያ ደግሞ ለልጆቻችን እያዩት የሚመጡት ነገር ነው። እንግዲህ ልጆቻችንም እንደዛው ናቸው። በሚወድቁበት ጊዜ ያንን የወደቁበትን ነገር ይዘው ስህተታቸውን ለምን እንደወደቁ አውቀው አስተካክለው እንዲያድጉ ነው የምንፈልገው። ምክንያቱም የሰው ልጅ መማሪያው ይባላል፣ የሆነ አባባል አለ። አንድም ሀ ብሎ በሳር አሊያም ደግሞ ዋይ ብሎ በአሳር የሚባል ነገር አለ እና ልጆቻችን ልምድ የሚያካብቱት በተለያየ መንገድ ነው እና አሁን ደግሞ መውደቅ ሲኖር ከዛ ከመውደቅ ላይ ትምህርት ተወስዶ መቆምን ወላጆች ማስተማር ካለብን የህይወት ክህሎቶች አንዱ በጣም አስፈላጊ የሆነ ክህሎት ነው እና እዛ ላይ መስራት አለብን። እንግዲህ ልጆቻችንን ምንድን ነው የምንላቸው? አንዳንድ ጊዜ እንደ ወላጅ ሳናስበው ውጤት ላይ እናተኩራለን። ልጆቻችን ሁሉም ነገር በትክክል እንዲሰሩ፣ ሁሉም ነገር በትክክል መሆን አለበት፣ ሁሉም ውጤት ኤ መምጣት አለበት፣ ከአንደኛ እስከ ሶስተኛ መውጣት አለብህ ሊሆን ይችላል እና የተለያየ ነገሮች እናስቀምጥላቸውና ልጆቹ እንዳይፈናፈኑ እናደርጋለን። አሁን ልጆቻችን ከዛ ወረድ ያሉ እንደሆነ ጭንቀት ውስጥ ይገባሉ እና ምንድነው ያ እኛ ከልጅነት ጀምሮ እንዴት ነው ልጆቻችን የምንከባከባቸው? እንግዲህ ስንጀምር እንደ ወላጅ ምን እናደርጋለን? በተለይ እናቶች ልጆቻችን እንዳይወድቁ ብለን በቃ ገና ለገና ይወድቃሉ ብለን የምናስባቸውን ነገሮች ሁሉ እያስተካከልንላቸው አልጋ በአልጋ እያደረግን ለማሳደግ እንሞክራለን። ከዛ በኋላ ልጆች አንድ ነገር በራሳቸው ማድረግ ሲጠበቅባቸው እና ሲወድቁ ያንን መውደቅ ከመውደቅ መነሳትን፣ መውደቅ ማለት መማሪያ መንገድ እንደሆነ ስለማያውቁ ወደቅን ብለው ጭንቀት ውስጥ ይገባሉ፣ ብስጩ ይሆኑብናል እና ከምንጠብቀው የበለጠ ፍርስርስ ብለው ቁጭ ይላሉ እና እነሱ ልጆች ደግሞ እንደገና ያንን ነገር ለማስተማር በጣም ጊዜ ይፈጅብናል። ምክንያቱም ብዙውን ጊዜ እነሱ መውደቅ የሚባል ነገር እንደሌለ ሁሌ ኤ ነው የሚያመጡት፣ ሁሌ ጥሩ ነገር ነው የሚሆኑት፣ ሁሌ አይሳሳቱም። ያ ነገር ውስጣቸው ሞልቶት ነው እያንዳንዱን ነገር እየረዳናቸው ስለሚሆን ማለት ነው። ስለዚህ ወላጆች ልጆቻችን እንዴት ነው የምናስተምረው? ምንድን ነው የምናደርገው? እንግዲህ ልጆች በየእድሜያቸው ትንሽ ለቀቅ ለቀቅ ማድረግ አለብን። ኃላፊነትን መውሰድ አለባቸው። ራሳቸውን ማድረግ የሚችሉትን ነገር እንዲያደርጉ መፍቀድ አለብን እና እንደሱ ስናደርግ ልጆቻችንም ገና በልጅነት እየወደቁ ይማራሉ። ያኔ ሲወድቁ ምንድን ነው የምናደርጋቸው? ያዝናሉ፣ ይበሳጫሉ። ግን እኛ ያኔ በርህራሄ እንቀርባቸዋለን። ርህራሄን አሳይተን አውቃለሁ ይሄ ነገር እንዳናደደ ይሄ ነገር እንዳናደደሽ ገብቶኛል፣ አይዞሽ ብለን ካረጋጋናቸው በኋላ ያንን ነገር የመማሪያ መንገድ እንዲያደርጉት እናስረዳቸዋለን። ለምሳሌ የሆነ ነገር ልክ ካልመጣ ወይ ግሬዳቸው ከወረደ፣ እሺ እንግዲህ ይሄ ነገር እንደዚህ ወርዶብሃል፣ ተናድሃል፣ ሰርተሃል፣ ለፍተሃል፣ አሁን ምን ምንድን ነው የሚከብድህ? የቱ ላይ ብትሰራ ይበልጥ የተሻለ ነገር ልታገኝ ትችላለህ? ልጆቹን ይሄንን ችግር ፈቺነት ውስጥ እናስገባቸው። ምክንያቱም የእነሱ ችግር ስለሆነ እነሱም መፍታት እንዲችሉ እዛ ውስጥ ማሳተፍ አለብን። እኛ የነሱ ሁሉ ችግር ፈቺ ሳንሆን እነሱ መናገር ያለባቸውን፣ ማድረግ ያለባቸውን፣ መጣር ያለባቸውን እንዲያደርጉ መስመሩን ማሳየት አለብን እና ለእነሱ ግን እንዲሰሩት መስጠት አለብን። እኛ ሁሉንም ነገር የምናደርግ ከሆነ አሁንም ያንን ነገር መስጠት የነበረን ነገር ሳንሰጥ እንከለከላቸዋለን እና ልጆቻችን አቅም እናሳንሳቸዋለን። ግን ልጆች መውደቅ ሲመጣ ከዛ ደግሞ ተነስተው ጥረው ያንን መሰናክል አልፎ ደግሞ መነሳት ሲለምዱ
ያ ነገር ምን ይሆናል? ሁሌ የሚለማመዱት ነገር ይሆንና ዝግጁ ይሆናል። ጥንካሬን ያገኛሉ። ጥንካሬ በጣም ወሳኝ ነው። አንድ ነገር ለማድረግ ይበረታሉ። አንድ ነገር ለመናገር ይበረታሉ። ለራሳቸው ለመቆም ይበረታሉ እና በጣም ይጠቀማሉ። ምክንያቱም ያው ህይወት ሁለቱም አይነት መነሳት መውደቅ ስላለበት፣ ስለዚህ እኛ ልጆቻችንን በትርህራያ እናስረዳቸው። ከዛ መውደቅ ደግሞ የመማሪያ መንገድ እንደሆነ የምንንገራቸው። ከዛ ደግሞ እንደ ወላጅ እኛ ጥሩ ምሳሌ መሆን አለብን። እኛስ አንድ ነገር ሲመጣ፣ አንድ ነገር በህይወታችን ሲከናወን፣ የማንፈልገው ነገር ሲሆንብን እንዴት ነው የምንሆነው? ፍርስርስ እንላለን ወይ? ተስፋ መቁጣችን ያ ያሉ ወይ ነው? ወይንስ እንደምንም ብርትት ብለን ያንን ነገር ችግሩን ፈትተን ከዛ ውስጥ እናልፋለን? ያኔ ልጆች ምን ያደርጋሉ? ሁል ጊዜ እኛ ከምንለው ይበልጥ የምናደርገው ነው ልጆች የሚማሩት የሚያዩት። እና የእኛ በተረጋጋ መንፈስ ችግር መፍታት፣ ከፈተና ተነስቶ አስተካክሎ ነገሮችን ወደ መልካም መቀየር ከኛ ይማራሉ። ያ እዛ ላይ ደግሞ እነሱነታቸውንም እየሰሩ ይመጣሉ። ስለዚህ እኛም ጥሩ ምሳሌ መሆን አለብን። ከዛ ደግሞ ልጆች ራሳቸው በራሳቸውም ላይ በቃ ኃይለኛ እንዲሆኑ አልፍቀድላቸውም። እንዲህ ስል ለምሳሌ አንድ ልጅ ነበርና 6 ዓመቱ ነው እና በጣም ጎበዝ የፒያኖ ተጫዋች ነበርና አንድ ኖት በመሃል ሲሳሳት በልምምድ ሰዓት የሙዚቃ መጽሐፍ ነው አንስቶ ጭንቅላቱን ይመታል። እና ምንድን ነው ይሄ ልጅ በቃ አንድም ነገር መሳሳት ለራሱ አይፈቅድም እና ያንን በሚያደርግበት ጊዜ እንዴት ራሱን እንደሚጎዳ ምንድን ነው እነዚህ ይሄ ልጅ ማወቅ ያለበት መማር ያለበት ምንድን ነው መውደቅ የመጨረሻ አይደለም። ጎበዝ ልጅ ነው እና መሳሳት ደግሞ የህይወት ክፍል ነው እና ልጆቻችን መሳሳት መውደቅ አንድ የህይወት ክፍል መሆኑ ማወቅ አለባቸው። አረጋግተናቸው ያንን ነገር አውቀው የተቻለ ለማድረግ እንዲጥሩ። ምክንያቱም ልጆች እንደዛ በሚሆኑበት ጊዜ መረጋጋትን ያጣሉ። ስለዚህ መልካም ማድረግ የሚፈልጉትን ነገር ራሱ መረጋጋት ስለሌላቸው በጭንቀት የተሞሉ ስለሆኑ አሁንም መልሰው ሲሰሩት የመውደቅ ነገር ይመጣልና እዛ ላይ መስራት አስፈላጊ ነው። ወላጆችም ደግሞ ልጆቻችንን በምናይበት ጊዜ ትኩረት ላይ መስጠት ያለብን ጥረታቸው ላይ ይሁን። ጥረትንና እናበረታታ። ሲጥሩ ወድቀው ሲነሱ ሲጥሩ ይበልጥ የሚያበረታታ ቃል በመስጠት በመደገፍ ያ ደግሞ ወደ ስኬት ያመራቸዋል። ስለዚህ ውጤት ላይ ብቻ ስኬት ላይ ብቻ ትኩረት ማድረግ የለብንም። እንደዛ አድርገን ልጆቻችን ካስተማርን ከመራናቸው በጓደኛ ዙሪያ ሊሆን ይችላል ልጆቻችን ችግር የሚፈጥርባቸው የሚያዝኑበት ነገር ሊመጣ ይችላልና ሁሉንም ግን እንዳመጣጡ አብረን ተወያይተን ተነጋግረን ያንን ነገር ማድረግ አስፈላጊ ይሆናል። ነገር ግን ልጆቻችን ከመጠን በላይ መውደቅ ነገር በጣም የሚረብሻቸው ከሆነ ራሳቸውን ወደሚጎዳ መንገድ ከሄዱ ራሳቸውን እነሱ ራሳቸው የማይሆን ነገር ማድረግ ሲያደርጉ ምናይ ከሆነ ባለሙያ ማነጋገሩ አስፈላጊ ይሆናል። እንግዲህ እኛ ወላጆች ባነጋገራችንም በድርጊታችንም ልጆቻችን ስለሚያዩን መጠቀቅ አለብን። ሁሌ እናበረታታቸው። ሁል ጊዜ በጎ የሆነ መልካም የሆነ ቃልን ለነሱ እንስጥ። እንደዚህ አድርገን እናበረታታቸው። እንግዲህ ልጆቻችን ያው የኛ ዋና ኃላፊነታችን ምንድነው ወደ ልጆቻችን ብለን ስንል እነሱን መውደድ ነው፣ መልካም በሆኑበትም አስቸጋሪ በሆኑበትም። እና እንዲህ አድርገንም መውደቅን እንዳይፈሩ እንዲበረቱ ጥንካሬን እንዲያገኙ ስናስተምራቸው ፍቅርን የምናሳይበት አንድ መንገድ ይሆናል። እንግዲህ ለዛሬ ያለኝ ይሄ ነው። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ሼር ላይክ እንድታድርጉ አደራ ያለው። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።